ቅዱስ ይሁን። እንኳን አደረሳችሁ አደረሰን። እመቤታችን ቅድስት ቅዱሳን ድንግል ማርያም በተወለደችበት ዕለት በዚህ በአንድነት ተገኝተናል። የእመብርሃን ጸሎቷና በረከቷ ከሁላችሁ ጋር ይሁን። ልደታ ለማርያም የቅድስት ድንግል ማርያም ልደት በሚል ርዕስ ለተወሰኑ ደቂቃዎች በትምህርት አብረን እንቆያለን። እንግዲህ አሁን ያለንበት ወቅት ትንሣኤውም አብሮ በዋናነት የሚታሰብበት ነው። እመቤታችንም በትንሣኤው የማትታጣ ናት። ከትንሣኤ በኋላ ነው ብዙ ጊዜ ልደተ ማርያም የሚከበረው እና ለሁሉም እንኳን በድጋሚ ያደረሳችሁ። እንግዲህ የእመቤታችን የቅድስት ድንግል ማርያምን ልደት ብዙዎቹ ለምንድን ነው በመጽሐፍ ቅዱስ በዚህ ቀን ተወለደች የሚል አባቷ ኢያቄም እናቷ ሐና የሚል አይገኝም እና የት አምጥታችሁት ነው ብለው እንዳይከበር ጥረት የሚያደርጉ ብዙ ሰዎችን እንሰማለን እና የክርስቶስን መካድ አልፈለጉም፣ የማያስኬድ ስለሆነ። ግን ሁሉ ነገር በመጽሐፍ ቅዱስ ደግሞ እንደማይጻፍ መረዳት ያስፈልጋል። ምልክት ካሳየ መጽሐፍ ቅዱስ መነሻ የሚሆን ነገር ከነገረን እያንዳንዱ ነገር በዝርዝር ሊጻፍ እንደማይችል እንድንረዳው እግዚአብሔር ሁሉን ነገር አላጻፈውም። ክብርና ምስጋና ለስሙ ይሁን። እንግዲህ ነቢየ እግዚአብሔር ዳዊት የእመቤታችን የቅድስት ድንግል ማርያም ልደቷ ከየት እንደሆነ ሲያስረዳ በመዝሙረ ዳዊት መዝሙር 86 ከቁጥር 1 ላይ እንዲህ ይላል፣ መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ የተቀደሱ ተራራዎች ናቸው ይላል። እንግዲህ ተራራዎች የሚላቸው ቅዱሳን አበውን፣ እማትን፣ ቤተሰቦቿን ነው እና ከተቀደሱ ቤተሰቦች ነው እመቤታችን የተቀዳችው ማለት ነው። ነቢዩ ዳዊት ይህን ሲናገር፣ በአንጻሩ ደግሞ የዳዊት ልጅ የሆነው ሰሎሞን ቅድመ ልደተ ክርስቶስ ከሺህ ዘመናት በፊት ነው የነበሩት። ሰሎሞን ደግሞ በመኃልየ መኃልይ ምዕራፍ 6 ከቁጥር 9 ላይ እንዲህ ይላል፣ ንግስታት 60 ወዕቁባት 80 ንግስታት 60 ናቸው ይላል፣ ዕቁባቶችም 80 ናቸው። ከቁጥር ጋር ግንኙነት የለውም። አዋልን እላንወር ሁሉ ቁጥር የሌላቸው ብዙ ልጆች አሉ ይላል። ርእያሃ አዋልድ ወአስተርጸሃ፣ አዋልድ አይተው አሞገሷት አመሰገኗት። ርግቤ መደምደሚያየ ለእናቷ አንዲት ናት ለወለደቻትም የተመረጠች ናት ብሎ ተናግረዋል። ክብርና ምስጋና ለስሙ ይሁን። ከዚህ መለየት ይመጣል። ይህ ነቢይ ስለ እመቤታችን ስለ ቅድስት ድንግል ማርያም ልደት ሲናገር በሚገርም ምስጢርና ምሳሌ ነው ያስረዳው። መኑ ይእቲ ዛቲ እንተ ትሄውዝ ከመ ጎህ፣ ጎህ ታውቃላችኋል፣ እንደ ጎህ የምትጎበኝ ነው ታዲቃውንቱ፣ እንደ ፀሐይ እንደ ጨረቃ የምታምር እንደ ፀሐይ ብርሃናማ የሆነች ስርዓት እንዳለው ሰራዊት የተሰለፈች ይቺ ማናት ነው። አሁን ከመ ጎህ ብሏል፣ ከመወርህ ብሏል፣ ብሪት ከመፀሐይ ብሏል። ጎህ የሚለውን ልንገራችሁና ወደ ታሪኩ እንሄዳለን። ጎህ ከፀሐይ ቀድሞ የሚወጣ ነው። ቀደም ብለን የዶሮ ጩኸት እንደሰማን ወጥተን ወደ ምስራቅ ዳይሬክሽን አቅጣጫ ስንመለከት ከሩቅ የሚያበራ ሂደን የማንደርስበት ግን የጎህ ብርሃን አለ። ጎህ ቀደደ ሲባል ሰምታችሁ አውቃላችሁ አይደል? ጎህ ቀደደ ይባላል። ጎህ ቀደደ ማለት የሌሊቱ የመጀመሪያው ብርሃን ነው ማለት ነው። ለፀሐይ መውጣት የምስራችን የሚናገረው እውነተኛ ጎህ ነው ማለት ነው። ያ ምሳሌ ነው። ሰሎሞን እመቤታችን ከመጎህ ያላት ለምንድን ነው ስንል ከክርስቶስ 15 ዓመት ቀድማ በዚህ ዓለም ስለመጣች ነው። እንግዲህ ፀሐይ የምትወጣ ጠዋት ነው። ከፀሐይ ቀድሞ ግን የሚታየው ጎህ ነው። ክርስቶስን የምትወልደው አምላክን የምትወልድ ጌታን ፈጣሪዋን ልጄ ብላ የምትጠራው እናት ቅድስት ድንግል ማርያም 15 ዓመት ልክ እንደ ጎህ ቀድማ ወደዚች ዓለም የመጣችባት የብርሃን ዕለት ናት የዛሬው ዓለት። እንኳን በድጋሚ አደረሳችሁ። ታሪኩ ስናየው በነገረ ማርያም በተለያዩ መጻሕፍት ተጽፏል። በጣም በቂ በሚባል መልኩ ዳዊት እንደተናገረው መሰረቶቿ የተቀደሱ ተራራዎች ናቸው። ያበድሮን እግዚአብሔር ለአናቀጸ ጽዮን የጽዮንን በሮች
እግዚአብሔር እንኩሉ ታይኒው ለያይቆብ ከያይቆብ ከተማዎች ይልቅ የጽዮን በሮች ይመርጣቸዋል ይወዳቸዋል ይላል። እነዚህ አድባር ቅዱሳን የተባሉት ስናይ ከጥንት ከስድስተኛ ትውልድ ወደ ኋላ ወደ ሰባተኛ ትውልድ ሂደው ነው ሊቃውንቱ ቆጥረው ዘርዝረው የጻፉት። እና ቴርታና በጥቃ የሚባሉ ቤተሰቦች ነበሯት ቅድመ አያቶቿ ማለት ነው። እነዚህ ሰዎች ኢኮኖሚካሊ በጣም ብዙ ነበራቸው፣ ገንዘብ አላቸው፣ ግን ልጅ አልነበራቸው። ሁሉ አይሟላ በምድር ላይ ብዙ የማይሟሉ ነገሮች አሉ። በስጋ ፍላጎት ያገኘናቸው ነገሮች ቢኖሩ በውስጣችን ደግሞ ፈልገን ሳናገኘው የሚቀር ከዘመን አባባይ የምናገኛቸው ብዙ ነገሮች ይኖራሉ። እና ልጅ አልነበራቸው፣ ወርቅ አላቸው፣ ገንዘብ አላቸው፣ የሚቸግራቸው ምንም ነገር የለም፣ ግን ልጅ የለም። ከለታት አንድ ቀን እንደውም ይህ ሰው ወደ ቤተ መዛግብቱ ገብቶ ወርቁን ሲመለከት ገንዘቡን ሲያይ የሀብቱን ብዛት ሲመለከት ምን ይሰራል ይሄ? ይህን የሚወርስ ልጅ የለንም። እግዚአብሔር ለምንድን ነው የሰጠን? ልጅ የማይሰጠን ከሆነ ገንዘቡ ምን ይሰራልና? እንደውም ባለቤቱ ምን አለች? እግዚአብሔር ከኔ ልጅ ባይሰጥህ ከሌላ ይሰጥህ ይሆናልና ሂድና ከሌላ ውለድ አለችው ይላል። በዚህ አይነት የዋህነት ያላት እናት። እርሱ ግን ምን አለ? ይህን አላደርገውም፣ ግን እግዚአብሔር ከወደደ ይስጠኝ ብሎ ጸለየ። ወገኖች፣ አላስፈላጊ በሆነ መንገድ የምንፈልገውን ነገር ለማግኘት መሞከር ትክክል አይደለም። እግዚአብሔር በፈቀደው ጊዜ ባሰበው ጊዜ ሲሆን ነው ሁሉ መልካም የሚሆነው። ብዙ ቸኩለን ብዙ ስራ አበላሽተናል። ወገኖች፣ የፍጡር ባህሪ ችኩል ስለሆነ በመቸኮላችን ብዙ ነገር ነው ያጣ ነው። እግዚአብሔር በራሱ ዓላማና ጊዜ ነው የሚሰራው። ወገኖች፣ በጊዜው ሊሰጣቸው ህልማዩ ይላል። እንዲሆን የሚያዩት ህልም ግን ለእነርሱ ብቻ ሳይሆን ስድስተኛዋ ሰባተኛዋ ትውልድ ክርስቶስ የምትወልደው ቅድስት ድንግል ማርያም እንዴት እንደምትወለድ ጭምር ነበር። እና ምን ይላል? ከቤታቸው ነጭ እንጎሳ ወጣች ነው። እንጎሳዋ እንጎሳ እስከ ስድስት ጊዜ መላልሳ ወለደች። ህልም ታያላችሁ አይደል? ታያላችሁ ብዙ። ስድስተኛዋ እንጎሳ ግን የተለየ ነገር አሳየች። ሰማይን ወለደች ነው። ሰማይ ደግሞ ፀሐይን ስትወልድ የሚያሳይ ህልም ያሉና ግርማቸው ተቸገሩ። ምንድን ነው ይህ ነገር? እንዴት ሊሆን ይችላል? የሚተረጉማለህን በሀገራቸው እና ሂደው ይጠይቁታል። ምናልባት መልካም ልጅ ተወልዱ ይሆናል። ስድስተኛው ልጅ የሚወልደው ሰማይ አልገባኝም፣ ነገር ግን ንጉሥ ሊሆን ይችላል፣ ነቢይ ሊሆን ይችላል፣ ካህን ሊሆን ይችላል፣ ግን ብዙም አላውቀውም። እግዚአብሔርና ጊዜ ይግለጡት ብሎ ተወልዳቸው ይላል። እግዚአብሔር ነው ሁሉን የሚገልጠው። እግዚአብሔር ይግለጥላችሁ። አሜን። ይህ አልቀረም፣ ዴርዴል የምትባል ልጅን ወለዱ ይላል። ዴርዴል ቶናቶና ሄርሜላ ሄርሜላ ሀና እያሉ እስከ ሲካሉ ሁሉን አልፈው ሀና ደረሱ። በሀና ዘመን እያቄም የሚባለውን ደግ ሰው አግብታ በትዳር ጸንተው ይኖራሉ። ቅድም የሰንበት ተማሪዎቻችን ሲዘምሩልን ሰምታችኋል። አባ ሕርያቆስ በቅዳሴ የተናገረው የተወለድሽው በሩካቤ በሕግ ነው የተወለድሽው በርኩሰት አይደለም፣ ይህ ሕጋዊ በሆነ መንገድ አይደለም። እመሐና ወኢያቄም ተወለድኪ ብለው እንደተናገሩት እና ልጅ አልነበራቸው። በገንዘብ ቢሆን ብዙም የተሟላ ነገር የለም። ሁሉ ነገር ሁልጊዜ አይኖርም። ከቤተሰብ የምናገኛቸው ውርሶች እስከ ዘላለሙ ሊቀጥሉ አይችልም። ገንዘብም አልነበራቸው፣ ተቸጋግረው ይኖራሉ። ወደ እግዚአብሔር ቤት ሲሄዱ ብዙ ነገር ይደርስባቸው ነበር፣ ልጅ ስላልነበራቸው ማለት ነው። እግዚአብሔርን ደጋግሞ ጠየቁ። ጌታ ሆይ ልጅ ስጠን ስለተሳሉ በካህናቱ በጸሎት አስቡን አሏቸው። እንዲሁም ከዕለታት አንድ ቀን ይላል ኢያቄም በጣም ብዙ መስዋዕት አብዝቶ ለእግዚአብሔር አቀረበ። ምክንያቱም መስዋዕቱ አንሶት ሊሆን ይችላል ያልተቀበለ ብሎ አስቦ ይላል መተርጉማ እና ሊቀ ካህናቱ ምን አለው? የመካኖችን ልመናና ጸሎት መስዋዕት እግዚአብሔር አይቀበልም፣ ለምን ትደክማለህ ነው። ኢያቄም በጣም ተጎዳ ውስጡ። በአንጻሩ ደግሞ ሀና ወላጆች የሚመገቡት መስዋዕት ይባላል። ልክ የበረከት ህብስት አናደርጋው በሰንበት የምንቆርሰው ቂጣ እናደርግ ዳቦ፣ ልክ እንደዚህ የሰንበት ጸድቅ የሚባልም አናሁን ከተማ ላይ እየቀረ ነው እንጂ
እንደዚህ አይነት የሚመገቡት የበረከት ክርስቲያን ናቸው። እስራኤል በወጋቸው በባህላቸው በሃይማኖታቸው ሐና እንደ ስርዓቱ ከዚህ በረከት ትሳተፍ ነበር። በዚህ ቀን ግን ልጅ ያልወለድሽው በኃጢአትሽ ምክንያት ነው። ስለዚህ እግዚአብሔር ልጅ የከለከለሽ ኃጢአተኛ ስለሆንሽ ነው፣ አይገባሽም ብለው ከለከሏት ነው። ሁለቱም ተበሳጭተው አዝነው አልቅሰው ወደ ቤታቸው ተመለሱ። ወደ ቤት በሚመለሱበት ሰዓት መንገድ ላይ ሆነው ያነቡ ጀመር ይላል። ፍጥረታትን አይተው ለምሳሌ ዛፎችን ያያሉ፣ ወፎችን ያያሉ፣ ቀና ብለው የሰማይ አምላክን ይማጸናሉ። ለወፎቹ ልጅ እንዲኖራቸው አድርገሃል፣ ለዛፎች ለእጽዋት ፍሬ እንዲኖራቸው አድርገሃል፣ እኛን ግን ለምንድን ነው ያለ ልጅ የተውከን ብለው አዝተው ለመኑ ይላል። ለምንድን ነው ወገኖች ግን እንደዚህ የሆነ? እግዚአብሔር ነፍጓቸው ይመስላችኋል? ይነፍጋል እግዚአብሔር አይደለም። ውዱን ስጦታ የሚሰጥ እግዚአብሔር በጊዜው ስንጠብቀው ነው ስንታገሰው ነው ሁሉ ነገር የሚያምረው። እስከ መጨረሻው እንዲለምኑ ታደረጋቸው ነው። ምን በዓለም እሱ ካልሰጣቸው እኮ ባይለምኑም እኮ መኖር ይችላሉ። ዝም ብለው ሳይወልዱ መኖር ይቻላል። ግን እንዲለምኑ ታደረጋቸው። ለምን? በሐናና በኢያቄም ጸሎት በውስጥ ሌላ ብዙ ጸሎቶች አሉ። 5500 ዘመናት ሲቀርብ የነበረ መስዋዕት አለ። ወደ እግዚአብሔር ሲመላለስ የነበር የምዕመናን ጸሎት አለ። ጥያቄያቸው ለእነርሱ ብቻ አይደለም፣ ለሌላውም የሚተርፍ ስለሆነ አዝተው እንዲለምኑ ታደረጋቸው። እንዲሁም ሐና የመውለጃ ጊዜዋ እስከሚያልፍ ድረስ 90 ዓመት የሚባለው ልክ በመጽሐፍ ቅዱስ ሳራና አብርሃምን እናገኛለን። አብርሃም በ100 ዓመቱ ጊዜው አልፎበት ማለት፣ ሳራ በ90 ዓመቷ ይስሐቅ ወለዱ። አይታሰብም። ዘካርያስን ስናይ ካህኑ ዘካርያስ በቤተ መቅደስ እያመለከ እግዚአብሔር ልጅ እንዲሰጠው ይለምን ነበር፣ ግን ልጅ አልሰጠው ለረጅም ዓመታት። ጊዜው አልፎት እስከሚጫጫነው ድረስ አይኖቹ ማየት እስከማይችሉ ድረስ ደርሶ በ90 ዓመቷ ኤልሳቤጥ ዮሐንስን ጸነሰች። ሰዎች ሁሉ ተደነቁ። ወንጌላዊ ሉቃስ መዝግቦታል። የሳራን ነገር እንዲሁ አስደናቂ ነው። ምንድነው የሚያሳይ ወገኖች? ከሰዓትና ከጊዜ ጋር እያነጻጸርን እግዚአብሔርን እንደዘገየ አድርገን አናምስለው። እግዚአብሔር አዘግይቶ ጠብቆ የሚሰጠው ነገር ግን ለሁሉ የሚበቃ ነው። ዮሐንስ መጥምቅ ቤተክርስቲያን የምታከብራቸው 3 ታላላቅ ገነቶች መካከል አንዱ የመጥምቁ ዮሐንስ ነው። አንደኛ የክርስቶስን፣ ሁለተኛ የእመቤታችን፣ ሶስተኛ የመጥምቁ ዮሐንስን ልደት ነው የምታከብረው፣ በብዛት የሚከበሩት ማለት ነው። እንግዲህ እነዚህ 3ቱም ልደታት ለእኛ የሚሰጡን የሚያስተምሩን ብዙ ነገሮች ስላሉ እግዚአብሔር እስከ ብዙ ዓመታት አልሰጣቸው፣ ነፍጓቸው አይደለም። ለምን? አብዝተው እንዲጠይቁት እግዚአብሔር ይፈልጓል። አንዳንድ ነገሮችን ጸጋዎችን የምናገኛቸው በብዙ ድካም ነው ወገኖች። ብላ በአፈ ገጽ ከሚታገኝ ታውቃላቸው አሉ መጽሐፍ ቅዱስ። ደክመህ ሰርተህ ወጥተህ ወርደህ ብላ ይላል ለአዳም። እንዲያ እርግማን አይደለም፣ በረከት ነው። ሰርቶ መብላት መመረቅ ነው። ሰርቆ መብላት ነው እርግማን ማለት። ቀምቶ መብላት ነው መረገም ማለት ወገኖች። ይህ ቃል ለመንፈሳዊውም ዓለም ይጠቅማል። ቅዱሳን ሰማያዊ ጸጋዎችን የሚያገኙት ብዙ ጸልየው ነው፣ ብዙ ደክመው ነው። የእግዚአብሔር መንግስት እንዲህ በቀላሉ በድካም በከንቱ አትገኝ። ብዙ ይደከምባታል፣ ዋጋ ይከፈልባታል። እውቀትን የምናገኘው ቆፍረን አንብበን አጥንተን ተምረን ደክመን ነው። ገንዘብም የሚገኘው እንዲሁ ነው። የእግዚአብሔርም ጸጋዎች በብዙ ድካም ይገኛሉ። የእግዚአብሔር ጸጋ የሆነችው ቅድስተ ቅዱሳን ድንግል ማርያም እንድትገኝ ሐናና ኢያቄም በጸሎት ወደ እግዚአብሔር አንስተው ለመኑ። እግዚአብሔር አልረሳቸው። በጊዜው ጊዜ ግን ለእነርሱ ብቻ አይደለም፣ ለዓለም ጸጋ የሆነችውን ቅድስተ ቅዱሳን ድንግል ማርያምን ሐና ጸነሰች። መቼ? ነሐሴ 7። ከጸነሰችበት ጊዜ ጀምሮ ፈተና በሐናና በኢያቄም ቤት መጣ። በረከትም በሐናና በኢያቄም ቤት ነበር። ታምራቶች ነበሩ፣ ፈውሶች ነበሩ። እግዚአብሔር የሚሰጣቸው ልዩ ልዩ ጸጋዎች ይታዩ ነበር። ይህ ምን ያሳያል? ለምን እንፈተናለን እንላለን ብዙ ጊዜ።
የሆነ ትልቅ ነገር ስታገኝ ያንን ታላቅ ነገር ቻሌንጅ የሚያደርግ ነገር ይመጣል። ያንን መዘጋጀት ያስፈልጋል። ካህን ሲሆን ክህነቱን የሚመጥን ፈተና ይመጣበታል። አስተማሪ ሲሆን እንዲህ ታላቅ ኃላፊነት ስትሆን ያንን የሚመጥን ቻሌንጅ ይመጣል። ያንን መቋቋም ያስፈልጋል። ሐናና ኢያቄም የሰማይና የምድር የሰማያዊና የምድራውያን ሁሉ ልዩ የሆነችውን ቅድስተ ቅዱሳን ድንግል ማርያምን ጸንሳለች። ፈተና ግን በቤቷ ነበር። ፈተናው ምንድን ነው? በአካባቢው ይወራል። ምን ተብሎ ሐና በዘጠና ዓመቷ ካረጀች በኋላ ጸነሰች። ይህ ወሬ ሲወራ ሰው ሁሉ እየመጣ ያደርግ ጀመር፣ ያይ ጀመር። እንዲሁም ከቤተሰቦቿ አንዷ ዓይነ ስውር ነበረች። ዓይነ ስውር ስለነበረች ማየት ስለማይችሉ ዕውራን ደግሞ ሁሉን ነገር ዳሰው ነው የሚያውቁት። የሚያነቡትም ዳሰው ነው ብሬ ነው። ስለዚህ እግዚአብሔር በእርጅና ጎበኘሽ፣ መልካም ነገር ሊያደርግልሽ ነው። ምንድን ነው ነገር ውስጥ ይሌው ብላ ማይጸማ ዳሰስ አርጋ ለማረጋገጥ ስትሞክር አጋጣሚ ሁሉ አይኗን ያቃጥላታል። ሲያቃጥላት ሲበላት ይህን ድስስ ስታደርገው ሁለቱም አይኖቿ ብርሃንን አገኙ። ክብርና ምስጋና ለመድኃኒዓለም። አሁን ይህ ስናየው በረከት ነው አይደለም? ይህ ግን ይዞት የመጣ ሌላ ፈተና ነበር። አይሁድ ይህን ሰሙ። እንዲህ አይነት ተአምራት ተደረገ መጠራጠር ጀመሩ። ምንድን ነው ነገሩ ማለት ጀመሩ። መልካም ነገር የማይወዱ ጸላኤ ሰናያት የተጠናወታቸው ሰዎች ይኖራሉ። በቤተ ክርስቲያንም ይኖራሉ፣ በሀገር ይኖራሉ፣ በየቦታው በየአካባቢው አይታጡ። ያን ታምር ሁለተኛ ከዕለታት አንድ ቀን ከቤተሰቦቻቸው አንዱ የሚሆነው ሳምናስ የሚባል ሰው ይሞታል። እርሱ ሲሞት እንደ ወጋቸው እንደ ልማዳቸው ሐና ልታለቅስ ሄደች። አስከሬኑ እየዞረች ስታለቅስ ጥለዋ ያርፍበታል። ጥለዋ ሲያርፍበት ያ ተገንዞ የነበረው እንደ አልዓዛር የተረሳው የሞተው አለ ሳምናስ ካለበት አፈፍ ቀንጠስ ብሎ ተነስቶ ሰላም ለኪ ኦ ሐና እማ ለፀሐየ ጽድቅ፣ የፀሐየ ጽድቅ እናቱ የሆነች የቅድስት ድንግል ማርያም እናት ሐና ለአንቺ ሰላምታ ይገባሻል ብሎ አመሰገናት። ደነገጡ እዚው ያሉት። አስደናቂ ነገር ነው ይሄ። ይህን የሰሙት አይሁድ ተቃጠሉ። ነገሩን ለየት በሆነ ነገር ቀየሩ። ታያችሁ፣ በረከት ነበር ለነሱ። የእግዚአብሔር በረከት ገደብ የለሽ ነው። እግዚአብሔር የሚሰጠው ጸጋ ለሁሉ ነው። እግዚአብሔር በመስፈርት አይደለም የሚሰጠው። ጌታ ለእነሱ ነበር በረከቱ። ግን ምን ማለት ጀመሩ? ከእነዚህ ዘር የተወለዱ እነ ዳዊት እነ ሰሎሞን የሚባሉ 40 ዓመት ቀጥቅጠው ገዝተውናል። አሁን ደግሞ ከእነዚህ ምን ሊወለድ ነው? ገና ሳይወለድ በማይዘን ተአምራት የሚሰራ እውር የሚያበራ ሙት የሚያነሳ ከሆነ ከተወለደ በኋላ ምን ይሆን ብለው አሰቡ። አሁን ይሄ ያሰጋል። ምዕመናን፣ ስጋት ሊሆን ይችላል። ለምን መሰላችሁ? አይምሯችን፣ ጸጋችን፣ ተፈጥሯችን፣ እግዚአብሔር የሰጠንን መክሊት በመልካም ነገር ካልተጠቀምነው ሁልጊዜ ክፉ ይሆናል። አያችሁ፣ ተፈጥሯችን ወደ ክፋት እንዳይቀየር ግን እግዚአብሔርን እያመሰገኑ ነገሮችን በተቻለ መጠን በቀና ማየት ለበረከት ይሆናል። ስለዚህ አይሁድ ሐናና ኢያቄምን ገና ይህ ብላቴና ሳይወለድ ሴት ትሆን ወንድ ይሆን አላወቅ ነው በድንጋይ ወግረን በእሳት አቃጥለን ከምድረ ገጽ ማጥፋት አለብን ብለው አይሁድ ተነሳሱ ይላል የእመቤታችን የሕይወት ታሪክ። በዚህ ሰዓት የሰማይ መልአክ ቅዱስ ገብርኤል መጥቶ ለኢያቄም እንዲህ አለው፣ ሂድና ሊባኖስ ወደሚባለው ተራራ ተቀመጡ፣ ከዚያው ትወልዷታላችሁ ብሎ ነገረው። የእግዚአብሔር መልአክ የነገረው ኢያቄም ባለቤቱን ሐናን ይዞ ሊባኖስ ትወጽ መራት፣ ከሊባኖስ ሙሽራይቱ ትወጣለች ይላል ሰሎሞን። ሙሽራይቱ የምትወጣው ከሊባኖስ ነው። እርግዴ መደምደሚያ አስደናቂዋ ውሃ ከሊባኖስ ትፈሳለች ይላል። ይህን በተርጉማን ሲተረጉሙ እመቤታችን ቅድስት ድንግል ማርያም የምትወለደው በሊባኖስ ተራራ ስለሆነ ነው ብለው ገልጸውታል። ስለዚህ በሊባኖስ ሲሄዱ እመቤታችን ቅድስት ድንግል ማርያም ሊባኖስ በሚባለው ጫካ ውስጥ በዛሬዋ ዕለት ተወለደች። እንኳን ደስ ያላችሁ። ክብርና ምስጋና ለስ በዚህ ምክንያት
የመቤታችን የተወለደች በውጭ ስለሆነ በሀገራችን በኢትዮጵያ ቤተክርስቲያን የግንቦት ልደታ ንፍቆ አለ አይደል? አሁን ቤታችሁ ሄዳችሁ እናንተም ትበላላችሁ። ደሃ ንፍቆ ይበላል። አቅም ያለው ከዚያ በላይ ሌላም ነገር ያደርግ ይችላል። ያልካችሁ የራሳችሁ እስከሆነ ድረስ ራሳችሁን ጠብቃችሁ ብሉ፣ እግዚአብሔር ይባርክላችሁ። ያን ጊዜ ግን ለሀና ስንቅ የመጣላት ንፍቆ ነው። እንዳሁኑ የባሪያ ማርያስ ገንፎ የሚል ነገር አጥሚት የሚባል ነገር የተገኝቶ ያለችው በውጭ ነው፣ ከቤተሰቦቿ ውጭ ነው ያለችው። ስለዚህ የእግዚአብሔርን እንግዳ የተቀበሏት በንፍቆ ነው። የተገኘውን ዳቦውን ንፍቆውን በውጭ ለተወለደች ለቅድስት ድንግል ማርያም እናት ያን አበርክተዋል። የሀገራችን ሊቃውንት ይህን አስበው ወጥተው ወርደው ወስነውልና ንፍቆ የግንቦት ልደታ ንፍቆና ምግብ የሚበላው በውጭ ይሁን። ምዕመናን ተሰብስበው በዛፉ ስር ሊሆን ይችላል፣ በተገኘው ቦታ በውጭ ሆነው አብረው ንፍቆ አይገባም ይባላል። በገጠር አይገባም ነበር፣ ከእናንተ ታስገቡት እንደው እንጂ እኛ ውስጥ እንገባለን፣ ንፍቆ ውጭ ነው የሚያድረው። ስለዚህ ንፍቆ የሚበላበት በውጭ የሚበላበት ምክንያቱም በቤታችን በውጭ ስለተወለደች እርሱን ለማስታወስ ነው። ግን መገንዘብ ያለብን ነገር በአይነ አምልኮ አልፎ አልፎ የሚታይባቸው ሰዎች አሉ፣ እሱን ማረም ነው። ለምሳሌ የግንቦት ልደታ ቀን ሄዶ ዛፍ ቅቤ መቀባት፣ ንፍሮ መጨት፣ የሆነ ነገር መድፋት፣ የሆነ ደም አፍስሶ የሆነ ነገር መቀባት፣ ይሄ የቤተክርስቲያኑ አስተምሮ ስላልሆነ ከጣዖት አምልኮ ጋር የእመቤታችን የቅድስት ድንግል ማርያም ጋር እንዳይቀላቀል ሁላችሁን ራሳችሁን በዓላችሁን መጠበቅ ይገባቸዋል። አሁን ከዚህ ምን እንማራለን? እመቤታችን ቅድስት ድንግል ማርያም አንደኛ በውጭ ነው የተወለደችው። አያችሁ፣ በውጭ ተወልዳ ግን በውጭ በአፋ ያለውን ዓለም ወደ ውስጥ ወደ እግዚአብሔር መንግሥት እንዲገባ ምክንያት የሆነች እናት ናት። በሉቃስ ወንጌል ላይ ወብዙሃን ይፌሱ በእንተ ልደቱ፣ በልደቱ በዮሐንስ መወለድ ብዙዎቹ ደስ ይላቸዋል። በእመቤታችን በቅድስት ድንግል ማርያም መወለድ ደግሞ ዓለም በሙሉ ደስ ብሎታል። ክብርና ምስጋና ለመድኃኒዓለም ይሁን። ዓለም ብቻ አይደለም፣ ሰማያውያን መላእክት ደስ ብሏቸዋል። አዳም እስከ ሔዋን እስከ ልጅ ልጆቹ ደስታውን አክብሯል። ይህ ደስታ የኮከብ የጎቡ መምጣትን የሚያሳይ ስለሆነ ምክንያቱም አምላክ ወልደ አምላክ ኢየሱስ ክርስቶስ ከቅድስት ድንግል ማርያም የሚወለድ ቀድማ እመቤታችን ድንግል ማርያም ስትወለድ ስለሆነ ማለት ነው። የተወለደችበት አወላለድ ክቡር በሆነው ጋብቻ ነው። ጋብቻ መከበር አለበት። ምመና ለጋብቻ ልክ ለቤተ ክርስቲያን እንደሚደረገው ክብር ለጋብቻም ክብር ይገባዋል። በዚህ መጠን ክብር ያስፈልገዋል። ጋብቻ በቤተ ክርስቲያን ትምህርት እንደ ታላቅ ቤተ ክርስቲያን ነው የሚታየው። ታናሿ ቤተ ክርስቲያን ነው የሚለው ቅዱስ ዮሐንስ አፈወርቅ። የተከበረው ጋብቻ ነው። ንጹሐን የሆኑ ሰዎች አበው እናት የሚገኙበት፣ ያለ ጋብቻ የሚገኝ የለም። ስለዚህ እርሱ መከበር ነው ያለበት። ክቡር አውስቦ በውለየ ማግባት ጋብቻ ክቡር ነው፣ የተከበረ ነው። ምንጣፋቸው ርኩሰት የለበትም፣ ነቀፋ የለበትም ይላል ቅዱስ ጳውሎስ። ሐናና ኢያቄም በተከበረው ጋብቻ የተከበረችውን የሰማይና የምድራዊ ሁሉ እናት የሆነችውን ቅድስት ድንግል ማርያም ያገኟት በተቀደሰው ጋብቻ ነው ማለት ነው። አሁን ምን እንማራለን? አንደኛ እመቤታችን ቅድስት ድንግል ማርያም የስዕለት ልጅ ናት። ሐናና ኢያቄም ተስለው የወለዷት የተሳሉ ምን ብለው ነው? እግዚአብሔር በረከታቸውን እንዳያስቀርባቸው ልጅ ከሰጠን ለአንተ እናደርጋለን። ለማን እናደርጋለን? ስዕለታቸውን አልሰማቸው? በቤተ መቅደስ አደገች። የቤተ መቅደሱ መስራች ባለቤት ኢየሱስ ክርስቶስን ወለደች። ከዚህ በላይ ምን አይነት ስዕለት ይሰማል? ክብርና ምስጋና ለቸርነቱ ይገባል። አሁን የእኛ ልጆች ተወልደው ለማን ነው የሚሆኑት? ወገኖች፣ ለምንድን ነው የምናደርጋቸው? ልጅን ስናል ለአንተ እንሰጥሃለን ያሉ ሰጡ። እግዚአብሔርስ ወስዶ ምን አደረጋት? የቤት ሰራተኛ ነው ያደረጋት? እናቱ ነው ያደረጋት? ለእግዚአብሔር የተሰጡ ልጆች ለዓለሙ ሁሉ ይተርፋሉ። ለቤተ ክርስቲያን የተሰጡ ለበረከት ይሆናሉ። ገና ሲያድጉ ለኃጢአት እየሰጠናቸው፣ ለአምልኮ ተጣዖት እየሰጠናቸው፣ ለሟርት እየሰጠናቸው፣ ለክፋት እየሰጠናቸው እኛን መልሰው የሚጎዱ ይሆናሉ ልጆቻችን። ስለዚህ
ከመቤታችን እንማራለን ማለት ነው። አንደኛ ሁለተኛ እግዚአብሔር እኛ የሚሰራበት አስተናቂ ልደት ደግሞ በማይጸር መሆኑን ያስገነዝ መገንዘብ አለብን። አሁን ልደት ሲባል ብዙ አይነት ልደታት አሉ በመጽሐፍ ቅዱስ። ለምሳሌ በዮሐንስ ወንጌል ምዕራፍ 3 ላይ ያለው ከውሃና ከመንፈስ ቅዱስ የምንወለደው አስተናቂ ልደት አለ። በመዝሙረ ዳዊት ላይ ደግሞ የክርስቶስ ልደት ተደጋግሞ ተነስተዋል ከወንጌላቱ ጋር ተያይዘው ሁለት ልደታት አሉ። ቀዳማዊ ልደት አለ፣ ዳህራዊ ልደት አለ፣ የክርስቶስ ሁለት ልደታት አለ። የስጋ ልደት የምንለው አለ በኦሪት ዘፍጥረት 4 ላይ የምናገኘው። የሰማይና የምድር ልደት አለ ዘፍጥረት 2 ላይ የምናገኘው። አሁን ይህን ስናይ የእመቤታችን ልደት እንደኔና እንደናንተ ስጋዊ ልደት እንዳለው ነው የተወለደችው። ልደት እግዚአብሔር አስደናቂ ስራው የሚገለጥበት ነው ወገኖች። አሁን እኛ ብዙ ጊዜ ልደታችን እናከብራለን አይደል? ታከብራላችኋል? ብዙ ጊዜ ልደት ሲከበር እናያለን። መረዳት ግን ያስፈልጋል። አሁን በእርግዝና ጊዜ ከወንድ የሚወጣው ያ ፈሳሽ ትንሽ ነገር ወደ እናት ማይፀን ገብቶ በዚህ በአይን ለማየት የማይቻለው በጣም ትንሽ የሆነው ነገር ከዘጠኝ ወር ከአምስት ቀን በኋላ የተሟላ አካል ህዋስን ክፍለ አካላት ይዞ ሰው ይመጣል። አስባችኋል? በዚህ ፈሳሽ ውስጥ እግዚአብሔር ሙሉ ክፍለ አካላቱን ሰርቷል። በአርባ ቀን ውስጥ ሰርቶ ይጨርሳል። አስቡት፣ በዚህ ፈሳሽ ውስጥ አይን አለ፣ ጸጉር አለ፣ ጆሮ አለ፣ ጥፍር አለ። የሚረሳ የሰውነት ክፍል የለም። አስባችሁታል? ሰው ቢያደርገው ኑሮ፣ ሰው ቢሰራው ኑሮ፣ ዶክተሩ ቢሰራው ኑሮ ስንት ነገር ይረሳ ነበር። አይኑን በኋላ ወይ ከታች ረስቶት ያቀያይረው ነበር። ሰው ደካማ ስለሆነ በዚህ ፈሳሽ ውስጥ ይህን የመሰለ አስደናቂ አስባችሁታል? ሙሉ የሰውነት ክፍሎች የሚዘጋጁት በማይፀን ውስጥ ነው። አይን የሚወጣው ማይፀን ውስጥ ነው። ጆሮ የሚሰራው ማይፀን ውስጥ ነው። እግር የሚሰራው ማይፀን ውስጥ ነው። እጅ የሚሰራው ማይፀን ውስጥ ነው። ማይፀን ማለት የምንሰራበት ማለት እየሰማችሁ ነው። አንሰራም፣ ግን እንሰራበታለን። የምንታነጸው የምንኖረው ሌላ ዓለም ላይ ነው። የምንሰራው ሌላ ላይ ነው። የምንጸድቀው ደግሞ የምንኖርባት ዓለም ደግሞ ሌላ ናት። ምን ያሳያል? የእግዚአብሔር አስደናቂ ጥበቡን ያስተምራል። ሁለተኛ የማይፀን ዓለም ይህን ዓለም የሚያሳይ ስለሆነ ማይፀን ውስጥ አይን ምን ይሰራል? የሚታይ ነገር የለም። ጆሮ ምን ይሰራል? የሚሰማ ነገር እኮ የለም። እግር ምን ይሰራል? ማይፀን ውስጥ መንገድ የለም። ግን ይህ ዓለም የተሟላ ኑሮ እንዲሆን ማይፀን ውስጥ እነዚህ ሁሉ አካላት መሰራት ስላለባቸው በማይፀን ውስጥ ካልተሰሩ እንዲህ አካላት በዚህ ምድር ላይ ለመኖር ስለምንቸገር አይነ ስውር ሆኖ መኖር፣ እግር አልባ ጃራ ሆኖ መኖር ስለማይቻል ይህ ምን ያሳያል? በማይፀን ውስጥ ሁነን የምንሰራበት ምሳሌ ኋላ በዚች ዓለም ሁነን የምንሰራው ስራ በወዲያኛው ዓለም በእግዚአብሔር መንግስት ስለምናገኛቸው ነገሮች ምሳሌዎችና ጥላዎች ናቸው ወገኖች። እመቤታችን ቅድስት ድንግል ማርያም በዚህ መንገድ ወደዚህ ዓለም መጣለች። የእግዚአብሔር ቸርነት የዓለም ልመና የተመለሰባት የብርሃናውያን ሁሉ መሰረት የሆነች ናት ቅድስተ ቅዱሳን ድንግል ማርያም። ስለዚህ ከእመቤታችን ምን እንማራለን? እግዚአብሔር የፈለገ ቢዘገይም ግን መሽቶ ቢነሳ እንደሚደርስ መገንዘብ አለብን። አይቻልም ብለን ያወሰናቸው ነገሮች በእግዚአብሔር ግን ይቻላል፣ ይቻላል። በመጽሐፍ ቅዱስ እነዚህ ሁሉ ይነግረናል። ሳራና አብርሃም ተስፋ ቆርጠው ነበር። ዘካርያስ ተስፋ ቆርጦ እንዲያው መልአኩ ቅዱስ ገብርኤልን ተከራከረው ይላል። እንዴት ሊሆን ይቻላል? እግዚአብሔር በወጣትነት ጊዜ አልሰጠኝም፣ አሁን አርጅቻለሁ፣ ሚስቴ አርጅታለች፣ እንዴት ሊሆን ይችላል ብሏል። አንተ መናገር አትችልም እንጂ ነገሩ ይሆናል። ኤልሳቤት ትጸንሳለች፣ ዮሐንስ ይወለዳል ተወልዷል። ለአብርሃም ሲነገረው ሳራ እንዴት ሊሆን ይችላል አለች። ጌታ አብርሃም እኮ ሸምግሏል፣ አርጅቷል። ጉዳቸውን ችግራቸውን የምታውቀው እርሷ ናት። ምንጣፍ ከለዩ ቆይተዋል፣ አርጅተዋል። ስለዚህ ጌታ አርጅቷል አለች። ሳቀች ይላል። እንዲሁ ስሉስ ቅዱስ ሲናገሩ በቤቷ ሳራ ሳቀች። ለካ ወገኖች እኛ የምንስቅበት ነገር በእግዚአብሔር ግን ይሆናል። አያችሁ፣ አይሆንም ብለን ተስፋ የቆረጥንበት አይሳካም ያለው አይሞከርም ያለው እግዚአብሔር ሲወስን ነገሩ ሁሉ ቀላል ይሆናል። ክብርና ምስጋና ለስሙ ይሁን። ስለዚህ
መሬታችን ካረጁና ከሸመገሉ በኋላ የወለዷት የእግዚአብሔር ካህሊነቱ አዳኝነቱ ጥበቡም የተገለጠባት ለዓለም ድህነት ደግሞ መሰረት የሆነች እናት ናት እና ሁላችንም በመወለዳችን በመኖራችንም ለሌሎች ለመኖራቸው ለመዳናቸው ለመጽደቃቸው ምክንያት እንድንሆን የእመብርሃን ጸሎት ከወንዳችን ጋር ይሁን። አሜን። ቃሎትን ያሰማል። ያስተማረን የመከረን ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። አሜን። ለመምህራችን የእመቤታችን የልደቷን ነገር በምልአት በስፋት የወላጆቿን የቅድስት ሐናን የቅዱስ ኢያቄምን ደግነት ቸርነት ለእግዚአብሔር አገልጋይነት የአምላካቸውን የአምላካችንን ቸርነትና ልመና ሰሚነት ሁሉ አምልተው አስፍተው አስተምረውናል። ለመምህራችን እግዚአብሔር ቃለ ሕይወትን ያሰማልን የአገልግሎት ዕድሜያቸውን የአገልግሎት ዘመናቸውን እግዚአብሔር ይባርክልን። አሜን።